ni hao ni hao ni hao salam malat no wenum hello malat no ni hao yandanu character sinai ni malat ni ni anta malat no anta malat no anta anta malat no ni ni anta ha demo dahna malat no ha ha dahna malat no dahna dahna wenum salam malat no ni hao andles ga andles yihon gen hello wenum salam malat no salam malat no ni hao huletum ballefo beballefo class ndaye no hulet chaininya qalat andles yihonu ሌላ አንድ ቃል ነው የሚፈጥሩት ማለት ነው። ሌላ አንድ ቃል ይፈጥራሉ። ስለዚህ ኒ በራሱ አንድ ቃል ነው። ሃ በራሱ አንድ ቃል ነው። ከዚህ አንድ ላይ ሲሆን ደግሞ ኒ ሃ ኒ ሃ ሲሆን ደግሞ ሌላ ሰላም የሚለውን ቃል ይፈጥራሉ ማለት ነው። ኒ ቹ ና ኒ ቹ ና ኒ ቹ ና ኒ አንተ ቹ መሄድ ና ና የት ማለት ነው? የት ይሄድክ ነው ማለት ነው። ኒ ቹ ና ወይም የት ይሄድክ ነው ማለት ነው። ኒ ቹ ና የዚህኛው ቹ የሚለው የዚህኛውን አጻጻፍ በዚህኛው በቀይ ምልክት አድርጌ አሳያችኋለሁ። የዚህኛውን አጻጻፍ እናያለን። ቹ ቹ እንላ መሄድ ነው መሄድ ነው። ለምሳሌ ቹ ቹ ያ ውጣ ማለት ነው። ከሌላኛው ቃል ጋር እንት ስንለው ቹ ቹ ውጣ ማለት ነው። ቹ ቹ ጂን ቹ ግባ ማለት ነው። ስለዚህ ብቻውን ግን ቹ ሲሆን ግን ሂድ ማለት ነው። ወን የት ይሄድክ ነው መሄድ ነው የሚያመለክተው ማለት ነው። አጻጻፉን እናያለን። ቹ ማለት የመጀመሪያ ሆሪዞንታል ነው ቨርቲካል ከእንደገና ሆሪዞንታል ከዛ ቨርቲካል እንትናለን እንደዚህ እናረጋለን ማለት ነው። ስለዚህ የቻይንኛው ፕሮናንሴሽን ኪው ቺ ብለን ነው በፕሮናንስ የምናረጋው። አራተኛ ቶን ነው ቹ ቹ መሄድ ነው መሄድ መሄድ ነው ቹ ቹ መሄድ ነው ማለት ነው። መሄድ ነው ማለት ነው። ስለዚህ ለምሳሌ ቹ ቹ ቹ ቹ ቹ ቹ ቹ ቹ መውጣት ነው ወይ ውጣ ማለት ነው። ቹ ቹ የሆነ ነገር ለምሳሌ ለምሳሌ ውሻ ቤት ገብቶ ለምሳሌ ውጣ ያላችሁ ከሆነ ቹ ቹ ቹ ቹ ያ ብዙ ፖላይት ወርድ አይደለም። በአማርኛም ሂድ ውጣ እንደማለት ነው። ቹ ቹ ቹ ቹ ያ ውጣ ወይም ሂድ ውጣ እንደማለት ነው። ስለዚህ ብቻውን ግን ሲሆን ይሄኛው ቃል ብቻውን ሲሆን ይሆን ምንድነው መሄድ የሚለው ነው የሚያመለክተው ማለት ነው። ለምሳሌ ጂንቹ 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 እንደዚህ ሲሆን ግን መግባት ነው። ጂን ጂንቹ ጂንቹ ያ መግባት ነው መግባት ነው መግባት ወይ ግባ ማለት ነው። ጂንቹ መግባት መግባት። ስለዚህ ጂንቹ ሲሆን ግን መግባት ነው ማለት። ስለዚህ ይሄኛው ቃል ከሌሎች ቃል ማለት ከሌሎች ቃላት ጋር አንድ ላይ ሲሆን ሌላ ቃል ይፈጥራል ማለት ነው። ግን እዚህ ጋር ብቻውን ሲሆን ግን የሚሰጠው መሄድ የሚለውን ይሰጣል። ቹ ብቻውን መሄድ ነው። ቹ ቹ ደግሞ መውጣት ነው ወይ ውጣ ማለት ነው። ጂንቹ ጂንቹ ሲባል ደግሞ ግባ ግባ ማለት ነው። እንደዚህ በመቀጠል ወቹ ይሃ ኒቹና የት ይሄድክ ነው ነው የት ይሄድክ ነው ጥያቄው። ኒ ቹ ና ኒ ቹ ና ዎ ቹ ይሃ ለምሳሌ ባንክ ቤት ይሄዳችሁ ነው እንደማለት። ዎ ቹ ይሃ ዎ ቹ ይሃ ያ ማለት እኔ ወደ ባንክ ቤት ይሄድክ ነው ማለት ነው። ወደ ባንክ ቤት ይሄድክ ነው ማለት ነው። ለምሳሌ ጥያቄው እንደማ ማርዘም ከፈለጋችሁ ወይም ዲቴል መጠየቅ ከፈለጋችሁ ኒ ቹ ይሃ ገማ ወይንም ኒ ቹ ይሃ ገንሸማ ያ ማለት ወደ ባንክ ቤት ምን ልሰራ ይሄድክ ነው ማለት ነው። ያውማ ሱንቺያን ወቹ ሱንቺያን ብር ዲፖዚት ላደርግ ነው ማለት ነው። ገንዘብ ዲፖዚት ላደርግ ነው ማለት ነው። እንደዚህ ማውጣት ከሆነም እንደዚሁ ወያው ቹቺያን ወያው ቹቺያን ብር ዊዝድሮ ላደርግ ነው ወይም ብር ሎስት ነው ማለት ነው። ሎስት ነው ማለት ነው። ስለዚህ በሁለቱም መንገድ እንጠቀማለን። ይሃን ይሃን ባንክ ነው ወቹ ይሃን ወደ ባንክ ቤት ይሄድኩ ነው ማለት ነው። እንደዚሁም የባንክ አይነቶቹን መጥራት ከፈለግን ያው ቻይና ውስጥ ያሉ ባንኮች አሉ። ለምሳሌ የኛን የኢትዮጵያ ንግድ ባንክ ለምሳሌ ሻንዬ ይሃ አይሳ ሻንዬ ይሃ ማለት እንችላለን። የኢትዮጵያ ንግድ ባንክ ማለት ነው። ለምሳሌ ቻይና ሀገር ያሉ ባንኮች አሉ።
ለምሳሌ ቻይና ባንክ ሊሆን ይችላል ጆንጎ ይሃ ጆንጎ ይሃ ላለን አይሲቢሲ የሚባል ባንክ አለ ወይንም ኢንዱስትሪያል ባንክ የሚባለው አለ ጎንሃን ጎንሃን ወይም ጎንዬ ይሃ ወይም ጎንሃን ይባላል ማለት ነው እንደዚሁም ኮንስትራክሽን ባንክ አለ ቻይና ውስጥ ኮንስትራክሽን ባንክ ደግሞ እንደዚሁም ጂያንሼ ይሃ ጂያንሺ ይሃ እነዚህን የተለያዩትን መጥራት ይችላል በከተማ ስም ያሉ አሉ ለምሳሌ አዲስ ኢንተርናሽናል እንደሚባለው ለምሳሌ እዚህ ሀገር ቤጂንግ ባንክ አለ ጓንጆ ባንክ አለ እና ሃንጆ ባንክ አለ ናንጂንግ ባንክ አለ ስለዚህ የተለያዩ የከተማ ባንኮች አሉ በዛ መልኩ በከተማው ስም ከዛ ደግሞ ይሃ የሚለውን በመጨረሻ ያስገባን ስም ማድረግ እንችላለን ማለት ነው ስም መስጠት እንችላለን ለምሳሌ እዚህ ጋር ጆንጎ ይሃ ዘይና ቻይና ባንክ የት ነው ወይ ወዴት ነው ማለት ነው ጆንጎ ይሃ ዘይና ጆንጎ ማለት ቻይና ማለት ነው ቻይንኛ ያው የቻይና ስም በቻይንኛ ጆንጎ ነው ማለት ጆንጎ ጆንጎ ማለት ቻይና ማለት ነው ጆንጎ ይሃ ባንክ ነው ባንክ ነው ዘይና የት ነው ማለት ነው የት ነው ማለት ነው ለምሳሌ ሌላ ምቃል ይሆን ይችላልና ለምሳሌ ሌላ ሰው ሊሆን ይችላል ኒ ዘይናር የት ነህ ማለት ነው ኒ ዘይናር የት ነህ ማለት ነው የት ነህ ማለት ነው ለምሳሌ ያላችሁበት መንገድ ከፈለጋችሁ ለምሳሌ ካፍቴሪያ ውስጥ ልትሆኑ ትችላላችሁ ወዛይ ፋንጓን ሬስቶራንት ውስጥ ወይ ምግብ ቤት ውስጥ ነኝ ማለት ነው ምግብ ቤት ውስጥ ነኝ ወይንም ወይንም እንደዚህ ኳስ ሜዳ ላይ ወይም ስቴዲየም ውስጥ ልትሆኑ ትችላላችሁ ከዛ ወዛይ ቲዩቻን ያለን መመለስ እንችላለን ይሄኛው ቃል በጣም ወሳኝ ቃል ነው ኒዘይናር ሁሌ ፍሪኩዌንትሊ የምንጠቀመው የት ነህ ደስ የሚለው ነገር ምንድነው በቻይንኛ በአማርኛ የት ነሽ የት ነህ እንላለን በቻይንኛ ግን አንድ ብቻ ነው የምንጠቀመው አንድ ብቻ ለሴትም ለወንድም ያው ጾታ አንለይም ሂ ሺ ኢት ለሚለው ለሶስቱ ይሄን ነው የምንጠቀመው ማለት ነው ዘይናር ታዘይናር እርሷ የት ናት ታዘይናር እርሱ የት ነው ታዘይናር ወይም እሱ እርሷ ለማቴሪያል የምንጠቀመው ማለት ነው እንደዛ ማለት ይችላል የት ነው ማለት ነው ኒ አንተ ጅዳ ማክ ነው ማህ ደግሞ በየትኛውም አረፍተ ነገር መጨረሻ ላይ ይሄኛው ማህ የምለው ይሄኛው ቃል ሲገባ አረፍተ ነገሩን ጥያቄው አረፍተ ነገር ያደርጋል ማለት ነው ይሄኛው ሲገባ ግን ብቻ አሁን ኒጅዳ ማለት ታውቃለህ ማለት ነው ኒጅዳ ታውቃለህ ማለት ነው ኒጅዳውማ ታውቃለህን ማለት ነው ስለዚህ ኒጅዳውማ ከተባለን አውቃለሁ ማለት ከፈለግን ወጅዳ ስለዚህ እዚ ጋ ይሄኛውን እንቀይርና በወ እንቀይርና ወጅዳ ወጅዳ የወ አጻጻፍ እንደዚህ ነው ወጅዳ ይሄ ወ ናለን የዋጻፍ ነው ወጅዳ አውኔ አውቃለሁ ማለት ነው አው እኔ አውቃለሁ ያ ካላወቅን ለምሳሌ ዱይቡቺ ወቡጅዳ ስለዚህ ቡ ደግሞ እንደዚህ ነው ስለዚህ ወቡ እዚህ ጋር እናስገባለን ጅዳ ወቡጅዳ ያ ማለት እኔ አላውቅም ማለት ነው ወቡጅዳ ቡን እንዴት ነው የምንጽፈው እንደዚህ ነው ስለዚህ ፕሮናንሴሽን ደግሞ ቢዩ ነው ቡ ወቡጅዳ እኔ አላውቅም ማለት ነው ወይንም ዱይቡቺ ወቡጅዳ ማለት እንችላለን ይቅርታ እኔ አላውቅም ማለት ነው ይቅርታ እኔ ዱይቡቺ ወቡጅዳ ካወቅንም ደግሞ እንደዚሁ ጆንጎ ይሃን ዛይ ዱይሚያ ያ ማለት ፊት ለፊት ነው ማለት ዮቢያን ዮቢያን በቀኝ በኩል ነው ዞቢያን በግራ በኩል ነው ሆሚያን ያ ማለት ደግሞ ከኋላ ነው ማለት ነው ስለዚህ ይሄኛውን አራቱን አቅጣጫ እንትን ማለት እንችላለን አራቱን አቅጣጫ መጥቀስ እንችላለን ማለት ነው ወንም ከፈለገን ይሄኛው ኖርዝ ነው ቤቢያን ይሄኛው ደግሞ ኢስት ነው ዶምቢያን ይሄኛው ሳውዝ ነው ናምቢያ እዚህ ጋር ደግሞ ዌስት ነው ሲቢያን እንላለን ሲ ሲና ዶንቤ
啊，东北呃东东北西呃东北西南东北西南，是来自east 呢，完了这些ምስራቅ ሰሜን ምዕራብና ደቡብ ማለት ነው። ስለዚህ አቅጣጫዎችን በዚህ መልኩ መናገር እንችላለን። ስለዚህ የቻይንኛ ቃላት አንድ ላይ ሲሆኑ ሌላ አንድ ቃል ይፈጥራሉ። ግን በእኛ በእኛ በመናቀው ለምሳሌ በእንግሊዘኛ ወይም በአማርኛ ሲሆን ቃላት አንድ ላይ ሲሆኑ ሐረጎችን ይፈጥራሉ። ሐረጎች አንድ ላይ ሲሆኑ አረፍተ ነገር ይፈጥራሉ የሚለውን ነው መናቀው። ነገር ግን በቻይንኛ ይሄ ማለት ትክክል ላይሆን ይችላል። ቃላት አንድ ላይ ሲሆኑ ሌላ ቃል ይፈጥራሉ ማለት ነው። ሌላ ቃል ይፈጥራሉ። ስለዚህ ዛሬ ለላሳያችሁ የፈለኩት ይሄንን ነው። ስለመጣችሁ አመሰግናለሁ። እስካሁን ስለተከታተላችሁ ያመሰግንኩኝ። ለዚህኛው ዩቲዩብ ቻናል አዲስ ከሆናችሁ ከታች የሚገኘው ሰብስክራይብ በተኑ ተጭናችሁ ቤተሰብ ሁኑ። በየጊዜው አፕሎድ ማድረገው ቻይንኛን በአማርኛ እናንተ ጋር ያደርሳ ያስተምራል ያዝናናል። ምናልባት ሌላ አስተያየት ካላችሁ ይሄን ብታስተምረን ወይም በዚህ አይነት መልኩ ቢሆን የምትሉት አስተያየት ካለ ከታች አስቀምጡልኝ። በሚቀጥለው በሌላኛው ለሰናግኛችኋለሁ። እስከዛው ደህና ሁኑ። ሰላም።